እንደምና ተመልካቾቻችን ይህ የሳምንቱ ስንቅ ዝግጅታችን ነው በዛሬ በሳምንቱ ስንቅ ዝግጅታችን ላይ የምንነጋገርበት ያሰብኩትን ሀሳብ አካፍላችኋለሁኝ ከብዙ ዘመናት በፊት ይኖር የነበረ አንድ ንጉስ ነበረ ይህ ንጉስ ህዝቡን የሚወድ ንጉስ ነው ህዝቡን ከመውደዱ የተነሳ ህዝቡ ወዳለበት ስፍራ እየሄደ ከህዝቡ ጋር አብሮ ያሳልፍ ነበር ጊዜን ያሳልፍ ነበረ ይህ ንጉሥ ከህዝቡ ጋር ሲያሳልፍ ራሱን በመቀየር ሰዎቹ እንዳያውቁት በማድረግ ነበር ከህዝቡ ጋር የሚያሳልፈው ከለታት አንድ ቀን እንደዚህ ያደረገ አንድ ሰው ነበር ጎዳና ተዳዳሪ የሆነ ሰው የራሱ ኑሮ የሌለ ምስኪን የሆነ ሰው ሰው የሌለው የሚወደው የሌለው የሚያፍቅረው የሌለው ጓደኛ የሌለው ብቻውን የሆነ የተጣለ ሰው ነበረ ይህ ንጉሥ ራሱን ቀየረና እንዳይታወቅ አድርጎ የዚህ ወዳጅ የሌለው ሰው ወዳጅ ሆነው ጓደኛ ሆነው አብረው ለብዙ ጊዜያቶች ጓደኛ ሆኑ በፍቅር አብረው ማሳለፍ ጀመሩ አብረው እያሳለፉ በነበረባቸው ጊዜያቶች ራሱን ገለጠለትና ጥያቄ ጠየቀ እኔ የአገሪቱ ንጉስ ነኝ አለው ደነገጠ ይሄ ጎዳና ተዳዳሪ ሰው እኔ አገሪቱ ንጉስ ነኝ ምን አደርግል ዘንድ ትወዳለህ ሲለው ይሄ ጎዳና ተዳዳሪ የሆነ ሰው አንድ መልስ መለሰ ንጉሥ ሆይ ይህንን ወዳጅነትን ይህንን አፍቃሪነትን ይህንን ጓደኛነትን አትውሰድብኝ አለው ወገኖች ሰው ከምንም ነገር በላይ የሚፈልገው ፍቅርን ነው ፍቅር የጎደለው ሰው ሁሉ የለው እግዚአብሔር አምላካችን ሰውን የሚወድ አምላክ ነው መጽሐፍ ቅዱስ ሲነግረን የዮሐንስ ወንጌል ምራፍ አንድ ላይ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበረ ብሎ ከነገረን በኋላ እንደዚህ ነው ሁሉ በእርሱ ሆነ ከሆነውም ማንዳች ስንኳ ያለርሷ አልሆነም እግዚአብሔር አምላካችን የሁሉ ነገር የመገኘት ምክንያትና ምንጭ ሆነ ነው እግዚአብሔር ትልቅ አምላክ ነው እግዚአብሔር አምላካችን ያለ ሰው ሙሉ የሆነ አምላክ ነው ነገር ግን ሰውን የሚወድ አምላክ ነው ሰውን ከመውደዱ የተነሳ ዮሐንስ ወንጌል ምራፍ አንድ ላይ አሁን ያነበብኩት ክፍል ላይ ቁጥር 14 ላይ ስንመለከት እንደዚህ ይለናል ጸጋንና እውነትን ተሞልቶ በእኛ አደራ ይላል ሰው ሆነ ወደዚህ ምድር መጣ ምንድን ወደዚህ ምድር ያመጣው ምንድን ወደዚህ በጣም ምስኪንና ደካማ ከሆነው ከሰዎች ልጆች ጋር እንዲኖር ያደረገው ብለን ብንጠይቅ ፍቅር ነው የሰው ልጅ የሚወድ ስለሆነ የሰውን ልጅ ፍለጋ ወደዚህ ምድር መጣ እግዚአብሔር ይወድሃል እግዚአብሔር ይወድሻል እግዚአብሔር ይወደኛል እግዚአብሔር የሰዎችን ልጆች ሁሉ የሚወድ አምላክ ነው መጽሐፍ ቅዱስ ሲነግረን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለሙን እንዲሁ ወዷልና ይለናል እግዚአብሔር አለሙን ይወዳል እግዚአብሔር አንተን ይወዳል እግዚአብሔር አንቺን ይወዳል አባቴ እግዚአብሔር እርሶን ይወዳል እናቴ እግዚአብሔር እርሶን ይወዳል እግዚአብሔር እኔን ይወዳል እግዚአብሔር የሰዎችን ልጆች ሁሉ የሚወድ አምላክ ነው ያ ንጉሥ ያንን ምስኪን ሰው ለመውደድ ምክንያት አልነበረውም። እንደዚሁ እግዚአብሔርኛን ሲወደን ምክንያት አልነበረውም እንዲሁ እግዚአብሔር ወደደን እንዲሁ ወደደን ነው የሚለው መጽሐፍ ቅዱስ እንዲሁ ማለት ያለምንም ምክንያት ማለት ነው እግዚአብሔር እኔን እንዲወደኝ የሚያደረግ ነገር እኔ ጋር ሳይኖር እግዚአብሔር እኔን ወደደኝ እግዚአብሔር አንተን የሚወድ ነገር ሳይኖር እግዚአብሔር አንተን ወደደ በእውነት የእግዚአብሔር ፍቅር ጥልቅ ነው በእውነት የእግዚአብሔር ፍቅር ብርቱ ነው የእግዚአብሔር ፍቅር የሰዎችን ህይወት የሚለውጥ ነው ወዳጆች ሆይ ወዳጅ በዘመኑ ሁሉ ይወዳል ይላል እውነተኛ ወዳጅ ደግሞ ነፍስን እስከ መስጠት ድረስ የወደደን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን እስከ መስጠት ድረስ ይወዳል ይለናል ወዳጅ ጌታ ኢየሱስ ይወድሃል ጌታ ኢየሱስ ይወድሻል ጌታ ኢየሱስ ክርስቶስ ፍቅሩን ላንተ የገለጠው በመስጠት ነው ሰው ፍቅሩን በመስጠት እንደሚገልጥ ጌታ ኢየሱስ ክርስቶስ እኔናንተን በመውደድ የሰዎችን ልጆች በመውደድ ፍቅሩን ለእኛ ገልጦልናል እግዚአብሔር ይወድሃል የእግዚአብሔር ወዳጅነት ደግሞ ካንተ ጋር ሊኖር የመጣው አብሮሽ ሊኖር ለዚህ ነው በራእይ ምራፍ ላይ ማንም ድምፅ የሚሰማ ደጁም ቢከፍትልኝ ወደ እርሱ ገባለሁ ከእርሱም ጋር ራ ትበላለሁ ያለው ወገኖች እግዚአብሔር ይወዳቸዋል አንድ ነገር ብቻ ጌታ ከኛ ይፈልጋል ልባችን እንድንከፍትለት የፍቅር ጌታ በፍቅር አብሮ ሊኖር መጥተዋል አማኑኤል እግዚአብሔር ከሰው ጋር ሊሆን መጥተዋል እግዚአብሔር ይወድሃል እንግዲያው ስለዚህ ፍቅር ምላሽ ራሳችን ልንሰጠው ይገባናል የወደደንን እግዚአብሔርን ልንወደው ይገባናል እግዚአብሔር ይባርካችሁ አብራችሁኝ ስለቆያችሁ ዛሬ እግዚአብሔር ይባርካችሁ በሚቀጥለው ሳምንት እንገናኛለን መልካም ሳምንት ይሆንላችሁ ከዚህ በኋላ ዘማሪ ይዘንላችሁ እንቀርባለን የአማርኛ ዘማሪ ይኖረናል አብራችሁን ቆዩ እግዚአብሔር ይባርካችሁ መልካም ቆይታ